ሰላም እንዴት ናችሁ? የላይፍቴክ ተከታታዮቻችን ዛሬ ይዤላችሁ የመጣሁት ኦንላይን እንዴት ፓስፖርት አፕላይ ማድረግ እንደምንችል ነው። ተከታተሉኝ። እኔ እዚህ ጋር ኦልሬዲ ክሮም ከፍቻለሁኝ። እናንተ የፈለጋችሁትን መክፈት ትችላላችሁ። ስለዚህ ነክተን ኢትዮጵያን ፓስፖርት የሚለውን ነው የምንነካው። እንጽፋለን። ከዛ አፕላይ ፎር ኢትዮጵያን ፓስፖርት ላይ የእነሱ ትክክለኛ ዌብሳይት ኢትዮጵያን ፓስፖርት ሰርቪስ .gov.et ነው። ስለዚህ አሁን የመጣልን የነሱ ዌብሳይት ነው። እዚህ ጋር እንደምታዩት የተለያየ ያላቸው ስታርቲንግ አፕሊኬሽን ሬጂስተር ቼክ ስታተስ የሚል አላቸው። እዚህ ጋር እንዴት ስለ እያንዳንዳቸው ለምሳሌ ማንበብ ከፈለግን እዚህ ጋር ማንበብ እንችላለን። ስለዚህ ይሄን ይመስላል። እኛ የምንሄደው ስታርት ኒው አፕሊኬሽን የሚለውን ነው የምንነካው። ከዛ አይ አግሪ የሚለውን እና አንብባችሁት ከጨረሳችሁ በኋላ አይ አግሪ ብለን ስታርት ኢንዲቪጁዋል አፖይንትመንት የሚለውን እንቀጥላለን። ስኬጁል ፎር አፖይንትመንት ላይ ስታርት ኒው ፓስፖርት አፖይንትመንት አለ፣ ሪኒውዋል አለ፣ ሎስት ወይም ስቶለን አለ፣ ፓስፖርት ኢንፎርሜሽን ኮሬክሽን አፖይንትመንት የሚል አለ። እኛ የመጀመሪያችን ስለሚሆን ኒው ፓስፖርት አፖይንትመንት የሚለውን የምንነካው። እዚህ ጋር እንደምታዩት ሳይት ሴሌክሽን ወይም ከረንትሊ ያለንበት ቦታ መታወቂያችን ለምሳሌ የቀበሌ መታወቂያችን ያለበት ቦታ እሱን ይዘን ስለሆነ የምንሄደው በእሱ አማካኝነት ቦታ እንመርጣለን። ይሄንን ከሞላን በኋላ እኔ እንደ አዲስ አበባ ብዬ ሞልቻለሁ። በሚቀጥል ኔክስት ብለን እንነካለን። ከዛ ቀን እንመርጣለን። መቼ ቀን ነው? ስለዚህ እነዚህ እንዳለ ስንምናያቸው ተይዘዋል ማለት ነው። ሰው አቬሌብል የሆነበት ቀን መቼ ነው? 24፣ 25 እና 26 አሉ። ስለዚህ እኔ በ24 ልምረጥ። ሞርኒንግ ላይ ከ5 እስከ 6 ሰዓት ብቻ ነው ፍሪ ያለው። ከሰዓት ላይ ግን ሙሉ ፍሪ ስላለ የጠዋቱን እደርሳለሁ ብዬ ካሰብኩኝ ኔክስት ብዬ የጠዋቱን መርጣለሁ ማለት ነው። ከዛ እዚህ ጋር ሙሉ ስማችን በእንግሊዝኛ ስንጽፍ በአማርኛ ስንጽፍ አሁን የተጠቀምን ያለነው ስልክ ቁጥራችን፣ ኢሜይላችን፣ የት እንደተወለድን ቦታ፣ የያዝነው የምንሰራው ስራ የሚሉትን እናሟላለን ማለት ነው። በርዝ ዴታችንን መቼ እንደተወለድን በፈረንጆች ነው እዚህ ጋር የምንጽፈው። ስለዚህ ዓመተ ምህረት መጀመሪያ ላይ አለ። ከዛ ስማችንን ደግሞ በአማርኛ እንጽፋለን። ያ ዜግነት ኢትዮጵያዊ ነው የሚሆነው። ስልክ ቁጥር እናስገባለን። የተወለድንበትን ቦታ እንጽፋለን። እዚህ ጋር በርዝ ሰርተፊኬታችን ላይ ሲሰጠን ከቀበሌ በምናወጣበት ሰዓት የሚሰጠን ዩኒክ አይዲ አለ። የበርዝ ሰርተፊኬቱ እሱን ቁጥር ነው እዚህ ጋር የምናስገባው።
የያዝነው ስራ እዚህ ጋር እናስገባለን። የምንሰራው ስራ ጾታ እንጽፋለን። ከዛ አግብታችኋል አላገባችሁ የሚለውን እናደርጋለን። በመቀጠል ኔክስት እንላለን። ሪጅን እና ሲቲ ማንዳቶሪ ናቸው፣ ግዴታ መጻፍ አለብን። ሌሎቹ ግን ባንጽፍም ችግር የለውም። ፋሚሊ ኔም ማስገባት ትችላላችሁ አድርጋችሁ። አግብታችሁ ከሆነ ደግሞ ስፖንስ የሚለው ላይ ያገባችሁትን ባለቤታችሁን መጻፍ ትችላላችሁ። እዚህ ካውንቲንግ ብዬ ስለመረጥኩ ኔክስት ላለኝ ባለ 32 ፔጅን መርጥና ቀጣይ አፕሎድ የምናደርገው አንደኛ ገቨርንመንት አይዲያችንን የቀበሌ መታወቂያችን ፊትና ጀርባውን፣ ከዛ ደግሞ እዚህኛው ላይ ደግሞ ሰርቲፊኬታችንን አፕሎድ እናደርጋለን ማለት ነው። ስለዚህ ፊትና ጀርባ እዚህ ጋር ስናደርግ ሁለት ፋይል እንዳይሆንብን ወደ ፒዲኤፍ መቀየር እንችላለን። ፒዲኤፍ አክሴፕት ስለሚያደርግ ማለት ነው። ከዛ በአጠቃላይ ሪኩዌስታችን ይሄን ይመስላል። ሰመሪው ሪኩዌስት እንዳደረግን ለመቼ ቀን እንደሆነ በስንት ሰዓት እንደሆነ አፕሊኬሽን ነምበራችንን ይነግረናል። ሰው ፐርሰናል ኢንፎርሜሽናችን የጻፍነው ይሄ ነው። ስለዚህ ይሄን አይተን እርግጠኛ መሆናችንን ቼክ እናደርጋለን። ትክክል ነን ብለን ካመንን ይሄን አድርገን ኔክስት እንጫናለን። ከዛ በኋላ 600 ብር እንድንከፍል እና በፈለግንበት አማራጭ የራሱን ኮድ ይሰጠናል። ስለዚህ እዚህ ጋር አሁን 600 ብር ነው የምንከፍለው። በሲቢ ብር መክፈል እንችላለን። ሲቢ ብር አለ፣ በባንክ መክፈል እንችላለን፣ በሞባይል ባንኪንግ መክፈል እንችላለን፣ በቴሌ ብር መክፈል እንችላለን። ስለዚህ በመረጥነው ከፍለን ስክሪንሻት አንስተን ወይም ደግሞ ባንክ ቤት ሄደን ከሆነ ፎቶ አንስተን ደረሰኛችንን መልሰን እናስገባላችኋለን ማለት ነው። ይሄን ይመስላል። ተጨማሪ ጥያቄ ያልገባኝ የምትሉት ነገር ካለ መጠየቅ ትችላላችሁ፣ ኮሜንት ማድረግ ትችላላችሁ። እንድሰራላችሁ የምትፈልጉ ሰዎች ካላችሁ ኮሜንት አድርጉልን፣ በውስጥ መስመር እናወራለን። ሰብስክራይብ ማድረግ አትርሱ፣ ላይክ ማድረግ አትርሱ። ቤተሰቦችን ተቀላቀሉ። አዲስ የሆናችሁ ሰዎች ሌላ ቪዲዮ እስከምንለቅ መልካም ጊዜ ይሁንላችሁ።